ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ እንግዲህ በዚህ ቪዲዮአችን ደግሞ ስለ አንድሮይድ ፎርግራውንድ ሰርቪስ እናያለን። እንግዲህ ፎርግራውንድ ሰርቪስ ማለት ያው ስሙ እንደሚለው ተጠቃሚው ከፊት ለፊት ራን የሚያደርግ ሰርቪስ የሚያዘጋጅበት መንገድ ነው። ይህም ማለት በፊት እንዳየነው ባክግራውንድ ሰርቪስ ከጀርባ ነው ራን የሚያደርገው አፕሊኬሽኑ። የከፈትንበት አፕ ከዘጋ ነው በኋላ ያ ባክግራውንድ ሰርቪስ ራን ያደርጋል ያለማቋረጥ። ተጠቃሚው ራን እንደሚያደርግ አያውቅም። ግን ፎርግራውንድ ሰርቪስ ከተጠቀመ ኖቲፊኬሽን በማሳየት ያ ፎርግራውንድ ሰርቪስ ራን እንደሚያደርግ ለተጠቃሚው እናሳየዋለን። ስለዚህ ተጠቃሚው በፈለገው ሰዓት እንዲዘጋው ወይም እንዲያጠፋው ማለት ነው። እና ፎርግራውንድ ሰርቪስ ብዙውን ጊዜ የምናየው ያው ሙዚቃ ማጫወቻ አፕሊኬሽን ላይ ሙዚቃ ፕሌይ አድርገን ስልካችንን ብንዘጋው ያው ሙዚቃ ይጫወታል። ግን ስንከፍተው ሎክ ስክሪን ላይ የሙዚቃ ማጫወቻ ትንሽ የሆነች ስክሪን እናያለን። እንዲሁም ለምሳሌ ሜሴንጀር ላይ ሜሴጅ ሲደርሰን የምናየው ፎርግራውንድ ሰርቪስ ነው። የመሳሰሉትን መጠቀም እንችላለን። እና እዚህ ጋር የሆነች ሲምፕል ፎርግራውንድ ሰርቪስ ምሳሌ አለች። ይህንን አፕ ሙዚቃ ማጫወቻ ባይሆንም ያው ፕሌይ ባረገው ፎርግራውንድ ሰርቪስ ይጀምራል። ከዛ በኋላ አፑን ብዘጋው ያው ፎርግራውንድ ሰርቪሱ አለ። ኖቲፊኬሽን ላይ ይህንን ወረድ ባረገው እንደምናየው ይሄ ፎርግራውንድ ሰርቪሱ ነው። ክሊክ ባረገው አፕሊኬሽኑን ይከፍተዋል። እንዲሁም ዘግቼ ስልኬን ብዘጋው ፓወር ኦፍ ባረግ እና ኦን ባረገው ሎክ ስክሪኑ ላይ ይታያል። እንዲሁም ያው እዚህ መጥቼ ከፍቼው ስቶፕ ባረገው ያው ይጠፋል ማለት ነው። ይቺን ሲምፕል አፕ ወይም የፎርግራውንድ አጠቃቀም መንገድ እንዴት እንደምናደርግ እኔ እናም እንግዲህ አዲስ ፕሮጀክት ከፍተናል። አሁን የምናደርገው ያው ሌያውታችንን እናዘጋጃለን። እንግዲህ ሌያውትን እዚህ አላዘጋጅም። ሌያውት እንዴት እንደምሰራ በሌላ ቱቶሪያል አይተናል። ፈጠን ብዬ አዘጋጅቼ መለሳለሁ። እንግዲህ ሌያውታችን ይህን ይመስላል። ያው እንደ ኤግዛምፕል አፓችን ነው እና 3 በተኖች አሉን። ሙዚቃ ማጫወቻ የሚል ቴክስት ቪው አለ። ፖዝ የሚለው በተን ምንም ጥቅም የለውም፣ ግን እንቶ እኛ የምንጠቀመው ያው ፕሌን እና ስቶፕ የሚለው በተን ነው። ማንሳትም እንችላለን። ስለዚህ ለአሁን እንዳለን ተው፣ ግን ኦን ክሊክ ፋንክሽን እንስጣቸው ለሁሉም እና ያው እዚህ ጋር መተን ኦን ክሊክ እንልና ይህንን ኦን ክሊክ በተን ወደ ሜን አክቲቪቲ ፋንክሽኑን ክሬት እናደርግለታለን። ይህንን ሬድ ቀይ የሆነችውን አምፖል ተጠቅመን ከዛ ኦን ክሊክ ለፖዝ አለን። ለፖዝ ለነገሩ አንፈልግም። ስለዚህ ድሊት እናርገውና እዚህ ጋር ለፖዝ ያለውን እናንሳው። ከዛ ለፕሌይ መጀመሪያ ሬድ ላይን ኦን ክሊክ እናደርግና ችን ቀይ አምፖል ያውችን ቀይ አምፖል እንጫንና ክሬት ኦን ክሊክ በተን ለዛ ሜተድ ለኦን ክሊክ ሜተድ ለዛ በተን እናደርጋለን። እንዲሁም ለስቶፕ በዚሁ መልክ ክሬት እናደርጋለን። ይህንን ካረግን በኋላ የሚቀጥለው ስቴፓችን የኖቲፊኬሽን ቤዝ ክላስ ማዘጋጀት ነው። ለዛም ያው ጃቫ ላይ እንመጣና ጃቫን ከፍተን እዚህ ፓኬጅ ላይ አንድ ክላስ ክሬት እናደርጋለን። ስሙንም ያው ቤዝ አፕ እንበለው። ይህንን ካረግን በኋላ ያው እዚህ ጋር ኤክስቴንድ የምናደርገው አፕሊኬሽንን ይሆናል። ይህን የምናደርግበት ምክንያት ምንድን ነው? ለኖቲፊኬሽን ኦብጀክቱን አፑ ሲጀምር እንዲያዘጋጅልን ለማድረግ ነው። ያው ሜን አክቲቪቲ ላይም ክሬት ማድረግ እንችላለን፣ ግን ይህ ግን ተመራጭነት ያለው መንገድ ነው። ይህንን ካረግን በኋላ ያው እዚህ ላይ አንድ ፐብሊክ ስታቲክ ፋይናል ስትሪንግ ክሬት እናደርጋለን። ስሙንም ቻናል አይዲ ኖቲፊኬሽን እንዴት ክሬት እንደምናደርግ ቱቶሪያል ላይ አይተናል። ስለዚህ እሱ መከታተል ትችላላችሁ። ስሙን ፎርግራውንድ ሰርቪስ ቻናል እንበለው። ከዛ ኦቨርራይድ ማድረግ ያለብን ፋንክሽን አለ። ያም ኦን ክሬት ነው። ባዶ እንተዋለን። ቀጥለን የራሳችን ክሬት ፋንክሽን ኖቲፊኬሽን ክሬት የሚያደርግልን ፋንክሽን ክሬት እናደርጋለን። ያም ፋንክሽን የምንጠራው እዚህ ኦን ክሬት ሜተድ ውስጥ ነው። ስለዚህ ክሬት ኖቲፊኬሽን ብለን በዚህ መልክ ከዛ ይህንን ሜተድ ኢምፕሊመንት እናርግ ወይም ክሬት እናርገው። ከዛ እዚህ ሜተድ ውስጥ ኖቲፊኬሽናችንን ክሬት እናደርጋለን። መጀመሪያ ቼክ የምናደርገው የኤስዲኬያችንን ቨርዥን ነው። ስለዚህ ቢውልደር አይደለም ቢውልድ ነው። ዳት እንልና ቨርዥን ዳት ብለን ኤስዲኬ ኢኒት የሚለውን ጠራና ከኦሪዮ በላይ ከሆነ ማለት ነው ዳት ቨርዥን ኮድ ዳት ኦ የሚለውን ሰጠዋለን። ከኦሪዮ በላይ ከሆነ ይህንን ኮድ ኤክሲኪዩት አድርግ እንላለን። ስለዚህ ይህም ኖቲፊኬሽን
ክሬት ማድረግ ነው። ኖቲፊኬሽን ቻናል ማለት ኖቲፊኬሽን ቻናል ብለን ኒው ኖቲፊኬሽን ቻናል ከዛ ቻናል አይዲውን እንሰጠዋለን። ከዛ ስሙን የኖቲፊኬሽን ሰርቪስ ቻናል ፎር ግራውንድ እንበለው። ከዛ ኖቲፊኬሽን ማኔጀርን ወስደን ኢምፖርታንት ባይ ዲፎልት እንለዋለን። ይህንን ካረግን በኋላ የሚቀጥለው ላይን ላይ ኖቲፊኬሽን ማኔጀር ተጠቅመን ይህንን ኖቲፊኬሽን ቻናል ክሬት እናደርጋለን። ጌት ሲስተም ሰርቪስ ብለን ኖቲፊኬሽን ማኔጀር ክላስን እንሰጠዋለን። ከዛ በኋላ ኖቲፊኬሽን ማኔጀርን ቻናልን ወስደን ነው ማኔጀር ነው ክሬት ኖቲፊኬሽን ብለን ኖቲፊኬሽን ቻናሉን እንሰጠዋለን። አሁን ኖቲፊኬሽኑን ክሬት አድርገናል። እንግዲህ በመቀጠል ያው ፎርግራውንድ ሰርቪሳችንን ክሬት ማድረግ ነው። እንግዲህ ፎርግራውንድ ሰርቪስ ክላስ ያው ሰርቪስ ክላስ ነው። ኤክስቴንድ የሚያደርገው ከሰርቪስ ክላስ ነው። ልዩነቱ ምንድን ነው? ያው አንድ ፋንክሽን ላይ ነው። ያው ሰርቪሱን ክሬት ስናደርገው የምንጠራው ፋንክሽን ለየት ያለ ነው። እሱ ላይ ብቻ ነው ልዩነቱ። ከዛ በፊት ግን ክሬት ከማድረጋችን በፊት ይህን ክላስ ይህንን ቤስ ክላስ ማኒፌስት ፋይላችን ላይ ሬጂስተር ማድረግ አለብን። ስለዚህ እዚህ ጋር መተን አንድሮይድ ብለን ኔም እንላለን። ከዛ ቤዝ አፕን እንሰጠዋለን። አሁን ሬጂስተርድ ሆኗል እና አሁን እዚህ ጋር ይሄ ግሬ አይደለም። ከዛ በኋላ ይህን እንዝጋውና ለአሁን እዚህ ጋር አንድ ፎርግራውንድ ክላስ ክሬት እናርግ። ስሙንም ፎርግራውንድ ሚውዚክ ሰርቪስ እንበለው። ሚውዚክ ሰርቪስን ባይሆን ያው ለስም። ከዛ በኋላ ይሄ ኤክስቴንድ የሚያደርገው ሰርቪስ ክላስን ነው ይሄኛውን። ይህንን ካደረግን በኋላ ያው እንግዲህ ኢምፕሊመንት ማድረግ ያለብን አንድ ሜተድ አለ፣ ግዴታ ነው። ይህንን ባይንደር ክላስ የሰርቪስ ክላስ ነው። ይህም ግን ለፎርግራውንድ አንጠቀምበትም፣ እንዲሁ ባዶውን ቁጭ እናደርገዋለን። ከዛ በኋላ እኛ የምንፈልጋቸው ሁለት ሜተዶች አሉ ኦቨርራይድ የምናደርጋቸው። የመጀመሪያው ኦን ስታርት ነው፣ ኦን ስታርት ኮማንድ የሚለው። የሚቀጥለው ደግሞ ኦን ዲስትሮይ የሚል ሜተድ ነው እና እዚህ ውስጥ ነው ፎርግራውንድ ሰርቪሳችንን ክሬት የምናደርገው። ስለዚህ ይህንን እናንሳው ላሁን እና እዚህ ጋር ኖቲፊኬሽን ክሬት አደርጋለሁ። ኖቲፊኬሽን ልና ኖቲፊኬሽን ስም ሰጠዋለሁ። ከዛ ኑ ኖቲፊኬሽን ኮምፓት የሚለውን ስታቲክ ክላስ ጠርቼ ቢውልደር እጠቀማለሁ። ይህም ቢውልደር የሚወስዳቸው ሁለት አርጊመንቶች አሉ። የመጀመሪያው ኮንቴክስት ነው። የሚቀጥለው ደግሞ ቻናል አይዲ ነው። ቻናል አይዲ ያው ኖቲፊኬሽን ቻናላችን ላይ ስፔሲፋይ ያደረግነው ነው ይሄኛው ማለት ነው። ቤስ ክላስ ላይ ይሄ ነው ቻናል አይዲው። ስለዚህ እዚህ እንመጣና ቻናል አይዲ እንላለን። ስታቲክ ክላስ ስለሆነ ያው ዝም ብለን ብቻ ኢምፖርት ማድረግ ነው። ከዛ በኋላ እዚህ ጋር አንዳንድ ፓራሜትሮች ለዚህ ኖቲፊኬሽን እንሰጠዋለን። የመጀመሪያው ሴት ኮንተንት ታይትል፣ ይህንንም በአማርኛ ያው ኮፒ አድርጌ ፔስት ላርግ። የሚቀጥለው ደግሞ ሴት ኮንተንት ቴክስት፣ ይህንንም በአማርኛ ኮፒ አድርጌ ፔስት ላርገው። የመጀመሪያው ታይትል ላይ፣ የሚቀጥለው ደግሞ ዲስክሪፕሽን ነው። ከዛ በመቀጠል ደግሞ አንድ አይከን እንሰጠዋለን፣ ስሞል አይከን ብለን። አይከኑን የምናገኘው አንድሮይድ እንልና ዳት ብለን አር ዳት ነው አንድሮይድ ዳት ድሮብል። እንግዲህ እሱም ካልሰራልን ያው ምን እናደርጋለን? ያው አይከኑን እዚህ ጋር ክሬት ማድረግ እንችላለን። ራይት ክሊክ አድርገን ቬክተር አሴት እንልና ለምሳሌ ይህንን ሰሌክት አድርገን እዚህ ጋር ሚውዚክ እንበል፣ ይህንን እንምረጠው፣ ኦኬ እንበል፣ ኔክስት ፊኒሽ እናርግ። ከዛ እዚህ ጋር መተን ይህ እንግዲህ ክሬት የሚደረግልን ያው ድሮብል ፎልደር ውስጥ ይሆናል። ይሄን ነው ክሬት ያደረጉት። ሶ እዚህ ጋር መተን አር ዳት ድሮብል ዳት ሚውዚክ አይከኑን እንሰጠዋለን። ይህንን ካረግን በኋላ የሚቀጥለው እንግዲህ ይህንን ኖቲፊኬሽን ከተከፈተ በኋላ ክሊክ ስናደርገው አፑን እንዲከፍትልን ከፈለግን ኢንቴንት ክሬት ማድረግ አለብን። ለዛ እዚህ ጋር እንምጣና ኢንቴንት እንልና ኖቲፊኬሽን ኢንቴንት እንበለው። ከዛ ኑ ኢንቴንት የዚህን ኮንቴክስት ከዛ የምንከፍተው አክቲቪቲ ሜን ክላስ ነው ዳ ክላስ ብለን ከዛ በኋላ ያው ፔንዲንግ ኢንቴንት ክሬት እናደርጋለን። ይህን ነው ለኖቲፊኬሽን ሴት ለማድረግ የምንጠቀምበት። ስለዚህ ፔንዲንግ እንልና ጌት አክቲቪቲ ብለን ኮንቴክስት ከዛ ነል ከዛ በኋላ ኖቲፊኬሽን ኢንቴንትን ከዛ በኋላ ነል እንላለን። ከዛ እዚህ ጋር መተን ያው ሴት ኮንቴንት ኢንቴንት ይሄኛውን ፔንዲንግ ኢንቴንት እንሰጠዋለን
እና ከዛ ያው ኖቲፊኬሽናችን ቢልድ እናደርጋለን። ቢልድ ካደረግን በኋላ ልዩነቱ ከሰርቪስ ክላስ ጋር እዚህ ጋር ነው። ሰርቪስ ክላስ ላይ የምንጠቀመው ያው ስታርት ሰርቪስ ብለን ነው። እዚህ ግን ስታርት አክቲቪቲ ብለን ነው። እዚህ ግን ስታርት ፎርግራውንድ ብለን ነው የምንሰጠውም። ያው አይዲ እና ክሬት ያደረግነው ኖቲፊኬሽን ይሆናል። ከዛ በኋላ ዲስትሮይ ለማድረግ ደግሞ ቀላሉ ያው ይህን እንዳለ መተው ነው እንደዚህ። ወይም ሌላው ደግሞ ያው ሞር መጨመር ከፈለግን ስቶፕ ሰልፍ የሚለውን ፋንክሽን እንሰጠዋለን። ከዛ ኖቲፊኬሽናችን ክሬት ተደርጓል እና በመቀጠል ይህንን ፎርግራውንድ ኖቲፊኬሽን ወይም ፎርግራውንድ አክቲቪቲ ወይም ሰርቪስ ራን ለማድረግ ያው ሜን አክቲቪቲ ላይ እንመጣና ያው ፕሌይ በተን ክሊክ ስናደርገው ያንን ፎርግራውንድ ሰርቪስ ስታርት እንዳያደርግ እናደርገዋለን። ለዚህም ኢንቴንት መጠቀም አለብን። ከዛ ኢንቴንት ብለን ኒው ኢንቴንት እንለውና ዲስ ኮንቴክስቱ ነው። ከዛ ፎርግራውንድ ሰርቪስ እንሰጠዋለን። ከዛ በኋላ ያው ስታርት ሰርቪስ ማለት ነው የምንሰጠውም ኢንቴንትን ይሆናል። እንዲሁም ስቶፕ ለማድረግ ኢንቴንት እንልና ኒው ኢንቴንት ክሬት እናደርጋለን። ከዛ ዲስ ከዛ ፎርግራውንድ ክላስ ብለን ከዛ ስቶፕ ለማድረግ ስቶፕ ሰርቪስ የሚለውን ፋንክሽን ጠርተን ኢንቴንት እንሰጠዋለን። እንዲህ በቀላሉ ያው ፎርግራውንድ ሰርቪሳችንን ስታርት ማድረግ እንችላለን። ግን የሚቀጥለው ስቴፓችን ምንድን ነው? ሬጂስተር ማድረግ አለብን ይህንን ፎርግራውንድ ሰርቪስ እና ለዚህ መጀመሪያ ማኒፌስት ፋይል እንከፍታለን። ከዛ እዚህ አፕሊኬሽን ታግ ውስጥ የሰርቪስ ታግ ክሬት እናደርጋለን። ከዛ ስሙንም የፎርግራውንድ ሰርቪስ እንለውና እንዘግባለን። እንዲሁም አንድ መጨመር ያለብን ሌላው ደግሞ ፐርሚሽን ነው። እዚህ ጋር ዩዘርስ ፐርሚሽን ብለን ያው ፎርግራውንድ ሰርቪስ ፐርሚሽን እንሰጠዋለን። ከዛ በኋላ ያው ራን ማድረግ ነው። አጌስ እዚህ ጋር የሆነ ችግር አለ። ይህንን ቼክ እናርግ። ሜቢ ኮምፓይል እናደርገውና ችግሩ ምንድን ነው? ያው እንግዲህ ኮምፓይል ስናደርገው ሪተርን ስቴትመንት ረስተናል። እዚህ ጋር ኢንቲጀር ነው ሪተርን የሚያደርገው። ስለዚህ ያው ሰርቪስ ሪተርን የሚያደርጋቸው የተለያዩ ታይፖች አሉ። እነሱም ሪተርን ብለን ስታርት ናት ስቲኪ እና የመሳሰሉት። ስቲኪ ከሆነ ያው ዩዘሩ እንዲዘጋው የምንጠቀምበት፣ ይህም ማለት ባክግራውንድ እንዳይዘጋ የምንጠቀምበት የሰርቪስ አይነት ነው። ያውም ዩዘሩ ሳያቅ ባክግራውንድ ላይ ራን እንዲያደርግ እና አይዘጋም ሰርቶ እስከሚጨርስ ድረስ። ናት ስቲኪ ከሆነ ግን አፕሊኬሽኑ ሲዘጋ ይዘጋል። ግን ይህ ፎርግራውንድ ሰርቪስ ስለሆነ ምንም ለውጥ አያመጣም። ስለዚህ ናት ስቲኪ እንጠቀማለን። ከዛ በኋላ ራን እናርገው። እንግዲህ አፕሊኬሽኑ ራን አድርጓል። አሁን እንግዲህ ፎርግራውንድ ሰርቪስ ያለው አፕሊኬሽን ነው። ፖዝን በነካው ምንም ነገር የለውም፣ ግን ፕሌን ብቻ ነው። ያው ፎርግራውንድ ሰርቪስ ይከፈታል። እንደምናየው የጻፍነው እዚህ ይታያል። እነዚህም ከዚህ ነው የሚመጡት ኖቲፊኬሽኖች ናቸው። ከዛ ያው ስልኬን ብዘጋው እና ብከፍተው ፎርግራውንድ ሰርቪሱ አለ፣ አይጠፋም። ማጥፋት ከፈለግን ግን የግድ አፑ ላይ ሄደን ስቶፕ ማድረግ አለብን። ስቶፕ ስናደርገው ይጠፋል እና ብከፍተው አሁን ፎርግራውንድ ሰርቪሱ ጠፍቷል። እና ያው እንግዲህ በዚህ መልክ ፎርግራውንድ ሰርቪስን ለምንፈልገው አፕ መጠቀም እንችላለን ማለት ነው።